በስልክ ወደምንመለከተው ጉዳያችን ነው የምናልፈው። በቤንሻንጉል ጉሙዝና በአማራ ክልል አጎራባች ወረዳዎች በቅርቡ ግጭት ተፈጥሮ የሰዎች ህይወት መጥፋቱና የንብረት ውድመት መድረሱ ይታወሳል። ይሁን እንጂ አሁንም በአካባቢው ግጭቱ እንዳልተረጋጋ እየተነገረ ነው። በዚህ ጉዳይ ዙሪያ ተጨማሪ መረጃ ሊያደርሰን በስፍራው የሚገኘው ባልደረባችን ወንዳጥር መኮንን በቀጥታ የስልክ መስመራችን ላይ ነው የሚገኘው። ወንዳጥር እንደምን አምሽተሃል? እንደምን አመሻችሁ ሞተና ስማቸው። ደህና ነን። በአሁኑ ሰዓት በአካባቢው ያለው ሁኔታ ምን ይመስላል? እስኪ ባጭሩ ግለጽልን። ጥሩ። እንግዲህ በአሁኑ ሰዓት ያለው የአካባቢው ሁኔታ ቀደም ሲል በአካባቢው ከነበሩ ስጋቶች የመነጨ እንደሆነ ነው። ሚያዝያ 17 ቀን በቤንሻንጉል ጉሙዝ ክልል ዳንጉር ወረዳ ቦታ የሚባል ጭት የበርካቶችን ህይወት ቀጥፏል። እናንተ እንዳላችሁት ጉዳዩ ወደ ጉብላክ ማምቡ ግገል በለሱሪያ እና ማንዱራ ወደሚባል የቤኒሻንጉል ጉሙዝ ክልል ቀበሌዎችን ተስፋፍቶ ከዛ በኋላ የሰው ህይወቶች መጥፋታቸው ይታወሳል። በአሁኑ ብሔረሰብ አስተዳደር ጃዊ ወረዳም ተስፋፍቶ ነበረ፣ የሰው ህይወትን እንደዚሁ ቀጥፏል። ምንም እንኳን ወደ አሁኑ ቢቆምም ሁል ክልልም በአማራ ክልልም አመራሮች አካባቢ በመገኘት ጉዳዩን ለመቆጣጠር ጥረት እያደረጉ ነበረ። በተለያዩ የሁለቱ ክልሎች አጎራባች ወረዳዎች ተከታታይ የህዝብ ለህዝብ መድረኮች ተካሂደዋል። ከዛ በኋላም የእርቅ መድረኮች መካሄድ ችለው ነበረ። ከህዝብ ለህዝብ መድረኮች በተጨማሪም ከትናንት በስቲያም በግልገል በለስ ከተማ የአማራ የአገውና ጉሙዝ እንደዚሁም የሽናሻ ህዝብ የሀገር ሽማግሌዎች በባህላዊ መንገድ እርቅ አከናውኑ ነበረ። ነገር ግን እርቆቹ በሚከናወኑበት ቀናት ጭምር በቤንሻንጉል ጉሙዝ ክልል በየቀኑ በሚባል ደረጃ እየተፈናቀሉ በሚወጡ ሰዎች ላይ ጭምር ግድያ ይፈጸም ነበር። ግድያው የሚፈጸመው ቀስት በሚባል ባህላዊ መሳሪያ ነበረ። የዚህን መሳሪያ የገዳይነትና የጸጥታ ችግርነት በአብዛኛው በተካሄዱ መድረኮች ላይ በሁለቱም ብሔር አባላት በተለያዩ ጊዜያት እንቅስቃሴው መገደብ አለበት የሚል ሀሳብ ተሰጥቶ የቤንሻንጉል ጉሙዝ ክልል አመራሮችን እንደሚከለክሉ ግልጽ ነበረ። ከዚህ በተጨማሪ ህገወጥ የጦር መሳሪያ ዝውውርም የአካባቢው ሌላ የጸጥታ ችግር መሆኑ ይታወቃል። አሁን ከዛሬ በፊትም የንብረት ዘረፋዎች እየተካሄዱ እንደነበረ በተወያዮችም የተገለጠ ነው። በአካባቢው ያሉት ህብረተሰቦችም የሚገልጹት ነው። እንግዲህ ስማቸውና ፍኖተ መፈናቀሉ በቁጭ ከፍተኛ በሚባል ደረጃ ተስፋፍቶ አሁን በርካታ አማራ ክልል ተወላጆች ከቤንሻንጉል ጉሙዝ ክልል ተፈናቅለዋል። አሁንም እየተፈናቀሉ ይገኛሉ። በነገራችን ላይ ከአማራ ክልል ጃዊ ወረዳም የተፈናቀሉ የጉሙዝ ብሔር አባላት መኖራቸው መዘንጋት የለበትም። ቀደም ሲል እንደገለጻችሁት ይህ ሁሉ ችግር በነበረበት ሁኔታ በክልሉ ግድያ አልቆመም ነበረ። በየቀኑ የሚገደሉ ሰዎች መኖራቸውን እኔ ማረጋግጫለሁ። ጉዳዩ ትናንትና ምሽትና ዛሬም በድጋሜ አገርሽቷል። ሰሞኑን በቤንሻንጉል ጉሙዝ ክልል ማንዶራ ወረዳ ችግር ከተፈጠረ በኋላ በአዊ ዞን ጓንጓ ወረዳ እና ቻግኒ ከተማ ውጥረት ነበረ። ትናንትና ምሽት በጓንጓ ወረዳ ብዝራካኒ ቀበሌ ዳውበር በሚባል ቦታ ግጭት ነበረ። ምሽቱም ዛሬም ጉዳይ ቀጥሏል። እዚህ ላይ እንግዲህ በርካቶች መፈናቀላቸው የሚያውቅ ያለው ዛሬ ጠዋትም ጉዳዩ ተማምሱ በጓንጓ ወረዳ እና በቤንሻንጉል ጉሙዝ ክልል ጉማዲ ቀበሌ የተኩስ ልውውጥም እንደነበረ ታውቋል። አሁን በአካባቢው መከላከያ ሰራዊት ገብቶ ጉዳዩን እያረጋጋ ይገኛል። በርካታ ቤቶች ተቃጥለዋል። በነገራችን ላይ በግጭቱ ከሁለቱም ክልል አመራሮች በደረሰኝ መረጃ መሰረት የሟቾች አሉ። ይህንን ችግር ከተፈጠረ በኋላ የሁለቱም ክልሎች አጎራባች ቦታዎች ነዋሪዎች አሁንም ስጋት ላይ ይገኛሉ። ጸጥታ አካላት ጉዳዩን በፍጥነት እንዲያረጋጉ እየጠየቁም ይገኛሉ። ጉዳዩን የመከላከያ ሰራዊት አሁን ለመቆጣጠር ጥረት እያደረገ እንደሚገኝ ማረጋገጥ ብችልም ያሉት የአካባቢው አዝማሚያዎች ግን የጉዳዩን አሳሳቢነት ያስረዳሉ። ከአመራሮችም ጭምር ማረጋገጥ የቻልኩት በሁለቱ ክልል ማለት ነው ጉዳዩ ወደ አሳሳቢ ደረጃ እየተሻገረ እንደሆነ ነው። የፌዴራል መንግስት ጉዳዩን ለማረጋጋት ድጋፍ ማድረግ እንደሚኖርበት የህብረተሰቡም አመራሮችም እንደዚሁ አስተያየታቸውን ሰጥተውኛል። ዘጋቢያችን ወንዳጥር መኮንን ከስፍራው ላደረስከን ወቅታዊ መረጃ እናመሰግናለን። በቀጣይ ጊዜያትም በሚኖሩን የዜና ወጃዎቻችን እያጠናቀርክ ዘገባዎችን እንደምታደርሰን ተስፋ እናደርጋለን። መልካም ምሽት ይሁንልህ። እኔም አመሰግናለሁ። መልካም ምሽት።